ሰላም ውድ የሚኪ ሚዲያ ተከታታዮች፣ የምትመለከቱት ሚኪ ሚዲያ ነው። ይሄ እንግዲህ እንደምትመለከቱት በመንገዴ ላይ ያጋጠመኝ በጣም የሚገርም ትውስታ ነው። የጣርማ በር ዋሻ ይባላል። የምትመለከቱት እንደምትመለከቱት በዋሻ ውስጥ ነው መንገዱ ያለው። ጨለማ ነው። መኪናዎች ያው ብዙ ውስጥ ነው የሚያልፉት ማለት ነው። እንደምትመለከቱት ነው። በጣም የሚገርም ነው። የሆነ አይነት ስሜት ይፈጥራል። ያው ከዛ ወደ ብርሃን እየተጠጋ ሲሄድ ደግሞ የሆነ እንደ ደስታ አይነት ነገር አለው እና እግረ መንገዴ ይህንን ላጋራችሁ ብዬ ነው። ጦጦዎች አሉ እዛ አካባቢ። መንገዱን ዘግተው አያሳልፉም። በነገራችን ላይ አያሳልፏቸውም እና እንደዛ ሙዝ ምናምን የሆነ ነገር ስትወረወሩ ለብርቱካን ምናምን መንገዱን የሚለቁት ማለት ነው። የጣር ማበር ዋሻ ይባላል። ይሄ እንግዲህ ከአዲስ አበባ 200 ኪሎ ሜትር ርቀት ላይ የሚገኘው መዘዞ የሚባል ከተማ ላይ የሚገኘው ከመዘዞ ከተማ ደግሞ የሁለት ሰዓት የእግር መንገድ አለው። መዘዞ አቡነ እጨጌ ዮሐንስ ገዳም ነው የሚባለው። ከመዘዞ ከተማ እንደነገርኳቸው የሁለት ሰዓት መንገድ አለው እና በጣም ድንቅ የሆነ ስፍራ ነው። ይሄ እንግዲህ ከላይ ወርታች እንደዚህ እንትን እያለ ሲፈስ የምትመለከቱት የእጨጌ ዮሐንስ ገዳም ጠበለው ማለት ነው። ሰዎች እንደዚህ እየጠመቁ ይወጣሉ። በጣም ብዙ አይነት ካንሰር የነበረባቸው ሰዎች፣ ኤችአይቪ፣ ሌሎችም ብዙ አይነት በሽታዎች ሕክምና ላይ መድኃኒት አልተገኘላቸው የሚባሉ ሁሉ እዚህ እንግዲህ ሰዎች ድነው ምስክርነት ሲሰጡ በአይኔ ተመልክቻለሁ፣ በጆሮ ሰምቻለሁ። እና ያው እናንተም እንግዲህ ተስፋ የቆረጣችሁ ሰዎች በተለይ ምን ከዚህ በኋላ ተስፋ የላችሁም የተባላችሁ በሐኪም እንደዚህ እናንተም እንግዲህ የመታችሁ እንድትፈወሱ እንድትድኑ ነው ማለት ነው። ይህንን ቪዲዮ አንድ የሚያዘጋጀው እና በጣም ድንቅ ስፍራ ነው። በጣም ደስ የሚል እንደምታዩት ቀስተ ደመና አረንጓዴ፣ ቢጫ፣ ቀይ ከላይ የሚወርደው ጸበል ላይ ቀስተ ደመና ይታያል እና በቀስተ ደመና የተከበበ ነው ማለት ነው። እንደምትመለከቱት አያችሁት? አረንጓዴ፣ ቢጫ፣ ቀይ ቀስተ ደመና ሰው እንደዛ ነው ያለው ነገር ይመጣል። ኦ ካም ኦን Oh, come on.